በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ቅድስት ድንግል ማርያም ለዝክረ ስምኪ እመቤቴ ማርያም ወይ እጅግ ለሚያምረው ስም አጠራርሽ ሰላምታ ይገባል። ከልበኒ ቁስጥ ሰንበልት ከሚባሉ ሽቶዎች እጅግ የተወደደ መዓዛ አለውና ድንግል ሆይ ከስላሴ ዘንድ ታላቅ ክብር የተጎናጸፍሽ ነሽ። መልካም ተክል በመስኖ ውሃ እንዲለመለም በመውደድሽ ወይን ነፍሴ ከጽድቅ ጣዕሟ በየጊዜው ትርካ። ለስርተ ርስኪ እመቤቴ ማርያም ሆይ አወራረዱ ከገለአድ ተራራ እንደሚወርድ ፍየል መንጋ ለጅም ለመለመው የራስ ጸጉርሽ ሰላምታ ይገባል። አስቀድሞ በአባትሽ አፍ እንደተነገረ ድንግል ሆይ የእግዚአብሔር ማደሪያ ንጽሕት አዳራሽ ነሽ። ጠላቶች ያቺ የሚመካባት እመቤቱ ወዴት አለች ብለው እንዳይዘባበቱብኝ እኔን ባሪያሽን ለሐዘን ለትካዜ አሳልፈሽ አትስጪኝ። ለርእስኪ እመቤቴ ማርያም የዚህ ዓለም ቅባ ዘይት አይደለ የምስጋና ሽቶ መቀባት ለተገባው ራስሽ ሰላምታ ይገባል። ድንግል ሆይ ለነፍስ ስጋዬ በውስጥ በአፏ በነፍስ በስጋ በውስጥ በአፏ ንጽሕት ነሽ። እኔን ኃጥኡን ባሪያሽን በቅዱስ ቁርባን ፋም ያነጸኝ ዘንድ ሰማያዊውን ቄስ ሱራፌልን ዘጅልኝ። ለገጽኪ እመቤቴ ማርያም ሆይ ብርሃነ መለኮት ፈጽሞ ለተዋሃደው ለፊትሽ ጸዳል ሰላምታ ይገባል። ከፀሐይ ከጨረቃ ከከዋክብት እጅግ አንጸባራቂ ነውና ድንግል ሆይ የመግቢያ መውጫዬን ጎዳና ጥረጊልኝ። በመዓልትና በሌሊት ከሚሸምቅ ማጅራት መቼ ጠብቅኝ። እሱ የተንኮል ወጥመዱን አጥምዶ ጉድጓዱን ቆፍሮ ጠብቀኛልና። ለቀራንብትኪ እመቤቴ ማርያም ወይ ልዩ ለሆነ ለዓይኖችሽ ቀራንብት ሰላምታ ይገባል። የቀያፋና የሐና ቅናት ልጅሽን ባሳመመው ጊዜ ቅና እንባን የቋጠረ ደመና ሆነዋልና ድንግል ሆይ ንጽሕና ቅድስና የተጎናጸፍሽ ነሽ። ጸዋሬ ዜና ገብርኤል በብስራቱ ደስ እንዳሰኘሽ ልቦናዬን ደስ የሚያሰኝ ነገር አሰሚኝ። ለአዕይንትኪ እመቤቴ ማርያም ሆይ እንደ ጥቅምት ውሃ ለጠሩ እንደ አጥቢያ ኮከብ ለሚያበሩ ዓይኖችሽ ሰላምታ ይገባል። ድሀ አደጉን ችግረኛውን ይመለከታሉና ድንግል ሆይ ኑፋቄ ልቦና ሀኬት ሕሊና የሌለብሽ ፍጽምት ነሽ። በጽኑ የለቅሶ ገመድ የተተበተብኩኝ እንዳልሆን ልቤ ባዘነና በተከዘ ጊዜ ታረጋጊ ዘንድ ፈጥነሽ ድረሽልኝ። ለአዛኒኪ እመቤቴ ማርያም ሆይ ንቁሃን ለሆኑ ጆሮችሽ ሰላምታ ይገባል። የሁሉ ጌታ እግዚአብሔር በገብርኤል ተመስሎ በመጣ ጊዜ ቃልን ለመስማት በቅተው ተገኝተዋልና ድንግል ሆይ ለይቅርታና ለቸርነት የተጋሽ ስለሆንሽ ልቤ በሐዘን እሳት በተቃጠለ ጊዜ ቸልተኝነት የሌለባቸው ጆሮችሽ ነገሬን ያዳምጡ። ለመላትኪ እመቤቴ ማርያም ሆይ የራሔልና የልያ ልጆች ልጅሽን በሰቀሉት ጊዜ በእሳትን ባለተቃጠሉት ጉንጮችሽ ሰላምታ ይገባል። ድንግል ሆይ እጅግ በታመነው በተደነቀው የጥበብሽ ስልት የደም ወገን ከሚሆን ከዱር አንበሳ ዲያብሎስን አድኝኝ። የነፍሴ አምባ መጠጊያ ነሽና። ለአእናፍኪ እመቤቴ ማርያም ሆይ መልካም መዓዛ ያለው ሽቶ መፍለቂያ ለሆኑ አፍንጮችሽ ሰላምታ ይገባል። ክቡር ከሆነው ከጠረጴዛ ዕጣን ሽታ መዓዛው የተለየ ነውና ድንግል ሆይ ያዕቆብ በፍኖተ ሎዛ በወርቅ መሰላል አምሳል እንዳየሽ ለእኔም የሕይወት የመሸጋገሪያ ድልድይና ምርኩዜ ነሽ። ስለዚህም በፍርድ ቀን ዋስ ጠበቃ ትሆኝ ዘንድ እማልድሻለሁ። ነከራንፍትኪ እመቤቴ ማርያም ሆይ ቀይሃን የፍስሐ አበባ ለሚመስለው ከናፍሮችሽ ሰላምታ ይገባል። በንጽሕና በቅድስና የተጌጡ ናቸውና ድንግል ሆይ የእውነተኛ ብርሃን መውጫ የምስራቅ ደጃፍ አንቺ ነሽ። ከሐዘን ከለቅሶ ፈውሽኝ ፈጽመሽ አድኝኝ። የልቤ ሐዘን ብዙ ነውና። ለአፍኪ እመቤቴ ማርያም ሆይ የአረጋውያን አባት ሲሆን ከአንቺ ሰው ሁኖ ሕፃን በነበረበት ጊዜ ፋም መለኮት ለሳመ አፍሽ ሰላምታ ይገባል። ድንግል ሆይ እንደ ንጹሕ ዕጣን መዓዛ አለሽና የበደልን ኀፍረት ፊቴ በተከናነበ ጊዜ እናት ሆይ በደልን አጥፍተሽ ታረጋጊ ዘንድ ፈጥነሽ ድረስልኝ። ለአስናንኪ እመቤቴ ማርያም ወይ ምሳሌ ቤት ታጣላቸው የጌደር ወተት የሚጎራበታቸው ጥርሶችሽ ሰላምታ ይገባል። ከተሸለቱ በኋላ ታጥበው እንደ ነጹ መንጎች ጽዕዱ ናቸውና ድንግል ሆይ የደብተራ ኦሪት የሕግ ምስክሯ ነሽ። ልጅሽ ደም አረጋግቶ አጥንት ሰክቶ የፈጠረኝን እኔን አጥብቀሽ ፈልጊኝ። ከዚህ የበለጠ ጸጋ አልሻምና። ለልሳንኪ እመቤቴ ማርያም ሆይ የማርና የወተት መፈልቂያ ለሆነው አንደበትሽ ሰላምታ ይገባል። ይኸውም የፍቅር አንደበት መገኛ ነውና ድንግል ሆይ ከኢያቄምና ከሐና በሕግ የተገኘሽ ቡሩክት ልጅ ነሽ። እኔን ባሪያሽን ከጠላት ዓይን ሰውሪኝ፣ ከነውርም ንጹሕ አድርጊኝ።
በሰማይና በምድር ተስፋ ያንቺ ነሽና ለቃልኪ እመቤቴ ማርያም ሆይ ከወይኔ ፍሬ ዘለላ ይልቅ ለሚጥመው ቃልሽ አነጋገሪ ሰላምታ ይገባል። ሕማምን ከሚያስረሳ ከበገና ድምፅ እጅግ ያማረ ነውና ድንግል ሆይ የሕይወት ብርሃን መቅረዝ አንቺ ነሽ። የዚህ ዓለም ፍቅር ሞገዱን በላይ ላይ ቢያስነሳብኝ ይቅር ባይ እናት ሆይ ጸጥ ይል ዘንድ ገስጪው ለእስትንፋስኪ እመቤቴ ማርያም ሆይ መዓዛው ሕይወትን ለሚያድስ እስትንፋስሽ ሰላምታ ይገባል። በገነት እንደሚገኝ እንደተመረጡ የሽቶ ዛፍ ልዩ መዓዛ አለውና ድንግል ሆይ ቅዱሳኑን ለሚቀድስ ማደሪያ ሆንሽ። መልካሙ አደግ ሆይ በመልካም ጎዳና መርተሽ ከሞት ሰውሪኝ፣ በክንፈ ረድኤትሽ ጥላ ስርም ሸሽግኝ ለጎርኢኪ እመቤቴ ማርያም ሆይ አስቀድሞ ሰለሞን እንደተናገረ ከወይን የሚጥሙ ቃላት ለሚፈልቁበት ጉሮሮች ሰላምታ ይገባል። ድንግል ሆይ ታላቁን ብርሃናዊ መጎናጸፊያ የተጎናጸፍሽ ነሽ። የጽድቅ መራቆት እንዳያስጨንቀኝ ጥበበኞች ያልተጠበቡበትን ብልሃተኞች ያልደከሙበትን የጸጋ ልብስ አልብሽኝ ለከሳድኪ እመቤቴ ማርያም ሆይ እንደ ሌሎች ደናግል የብረት የወርቅ አይደለም የንጽሕና ሐብል ላጠለቀ አንገትሽ ሰላምታ ይገባል። ድንግል ሆይ ጻዕዳ በምትሆን እርግብ እንመስልሻለን። የሕይወት ዘመኔ በስንፍናና በእንዝላልነት ሊያልቅ ቢቃረብ ንስሐ የምገባባት ጽድቅ የምሰራበት እድሜ ጨምሪልኝ ለመታከፍትኪ እመቤቴ ማርያም ሆይ ክሩቤል የሚሸከሙት መለኮት ለተሸከሙት ትከሻዎችሽ ሰላምታ ይገባል። ከበደል ቀንበር የራቁ ናቸውና ድንግል ሆይ የወሴ ሽልማቱ ጌጥ ነሽ። እመቤቴ ሆይ ልጅሽ ልብ የተጨነቀበት ነገር መፍትሄ ይፈልግልህ አመሰግነውም ዘንድ ቀና መንገድ ይምራህ በይኝ ለዘባነኪ እመቤቴ ማርያም ሆይ ከዘባነ ኪሩብ ለሚከብረው ዘባነሽ ሰላምታ ይገባል። እሳትን ተሸክሞ የነበልባሉ እውየት አላቃጠለውምና ድንግል ሆይ ያለመዘግየት ፈጥነሽ ይደረሽልኝና ችግሬን ሁሉ አስወግጅልኝ። እመቤቴ ሆይ የበጎ ነገር ምኞቴን ፈጽሚልኝ ለእንግዳኪ እመቤቴ ማርያም ሆይ የእሳተ መለኮት ማረፊያ ለሆነው ደረትሽ ሰላምታ ይገባል። ይኸውም ሰውነቱን የሚቀድስ ሙቀቱንም የነፍስን የሚፈውስ ነውና ድንግል ሆይ ለችግረኛ የወርቅ ገንዘቡ አንቺ ነሽ። ሩቅ ሀገር ቢሄድ ቢራቆትም አያዝንም ልብስም ሰንቆ አንቺን አለሽለትና ስንኩ አንቺ አለሽለትና ለህንጸንኪ እመቤቴ ማርያም ሆይ ሰማያዊት ጥበብ ማረፊያ ለሆነው ህንጸትሽ ሰላምታ ይገባል። ተወዳዳሪ ወይም ምሳሌ አይገኝለትምና ድንግል ሆይ ፍቅር በተመላበት ተስፋንም የመስጠት መብት አለሽ። እመቤቴ ሆይ ወፍ ጫጩቶቿን በክንፎቿ እንደምትሰበስብ በጠላት የፊት ጋሻ መከታ ሆነሽ ሰውሪኝ ለአእዳዊኪ እመቤቴ ማርያም ሆይ እሳተ መለኮት ለዳሰሰው እጆችሽ ሰላምታ ይገባል። እነርሱም የብር አምባር የወርቅ ቀለበት ያጌጧቸው ዘንድ የማይፈልጉ ናቸውና ድንግል ሆይ የመካኒቱ የማዕፀኗ ፍሬ አንቺ ነሽ። እመቤቴ ሆይ ከዚህ ዓለም ፍትወት ከኃጢአት ንጹሕ አድርጊኝ በሰውነቴ ላይ ነግሳ ትኖር ዘንድ አልሻምና ለመዛርዕኪ እመቤቴ ማርያም ሆይ ኃይልን የተቀዳጁ ወሮችሽ ሰላምታ ይገባል። መለኮታዊ ነበልባል ለተሸከመ ችሎታ አላቸውና ድንግል ሆይ ምሳሌ የማይገኝልሽ ቅድስት ነሽ። የኔ ባዳሽን ኃጢአት ፈጽሞ ቢበዛ እንደ ባቢሎን ግንብ ፍርስርሱን አውጪው ለኮርናኪ እመቤቴ ማርያም ሆይ አእዳው ኮርማሽን ክርንሽን አመሰግን ዘንድ ተገቢ ነው። ለሚያቃጥል እሳተ መለኮት መጠጊያ ተገን ሆኗልና ድንግል ሆይ ሀንክሶ ከሚባል ከታወቀው ሽቱ የተመረጠ መዓዛ አለሽ። የልቤን ሀሳብ በየጊዜው ነግሪሽ ዘንድ ያለመራቅ ሁልጊዜ ከኔ ጋር ኑሪ ለእመታትኪ እመቤቴ ማርያም ሆይ በእግዚአብሔር ኃይል ለጸኑ ክንዶችሽ ሰላምታ ይገባል። በናዝሬትና በገሊላ ወርቅን ከሐር አሰማምቶ ሲፈትሉ ድካም አልተሰማቸውምና ድንግል ሆይ ለዮዲት የንግግሯ መፍለቂያ የጥበብ ምንጭ ነሽ። ተላ ደስታ በተመላበት አገር ታኖሪሽ ዘንድ ፈጥነሽ በሰረገላ ነይና ቃል ኪዳን ግቢልኝ ለአህራትኪ እመቤቴ ማርያም ሆይ ለምላሜው ዘና ለማይለያቸው መዳፎችሽ ሰላምታ ይገባል። የማዳን እንጀራና የተፈተነ የመድኃኒት መጠጥን ለመስጠት ፈጥነው ይዘረጋሉና ድንግል ሆይ ለሁል ጊዜ ተስፋ በማድረግ ማልደሻለሁ። እየወገኑ ምስጋናሽ ይናገር ዘንድ ለእኔ ለሰነፉ ባሪያሽ አስተዋይ ልቦናን ስጭኝ ለአጻብዕኪ እመቤቴ ማርያም ሆይ ከቁጥር ሳይጎድሉ
ህጸጹ ሳይኖርባቸው ከመሃል እጅሽ ለበቀሉ ለሰረጹ ጣቶችሽ ሰላምታ ይገባል። ድንግል ሆይ አርቆ የሚጠራባት የኤልያስ የትንቢቱ ተራራ አንቺ ነሽ። ለሰው ልጅ በጎ ፈንታ ክፉ ከሚያስብ ተንኮለኛ አውሬ በረድኤትሽ ኃይል ጠብቂኝ። ለአጻፍር እዴኪ እመቤቴ ማርያም ሆይ ከቀን ወደ ቀን ጥቂት በጥቂት እያሉ ለሚያድጉ በእጅ ጣቶችሽ ላይ ለበቀሉ ጥፍሮችሽ ሰላምታ ይገባል። ድንግል ሆይ የጨለማ መብራቴ እንደመሆንሽ እኔን ባሪያሽን በዘመኔ እኩሌታ አትውሰጂኝ፣ የልቤ ጭንቀቴ ነውና። ለአጥባትኪ እመቤቴ ማርያም ሆይ እድፍ ግድፍ ለሌለባቸው ሁለት ጡቶችሽ ሰላምታ ይገባል። የድንግልና ወተት በአምላክ አፍ ውስጥ አመንጭተዋልና። ድንግል ሆይ ሰላምን ያስገኘሽ የሰላም እመቤት ነሽ። ድሀ አደግ የሆንኩ እኔን በጡቶችሽ አሳደገኝ፣ ካንቺ ሌላ የበለጠ እናት አልፈልግምና። ለገቦኪ እመቤቴ ማርያም ሆይ ልብሷ የወርቅ መጎናጸፊያ ነው ብሎ አስቀድሞ ዳዊት እንደተናገረ የንጽሕና የወርቅ ክታብ ላንጀረገገው ሽንጥሽ ሰላምታ ይገባል። ድንግል ሆይ ለያዕቆብ ግርማ ሞገስ ነሽ። እኔን ባሪያሽን እወድሃለሁ እኮን፣ ስለዚህ እኔ ባለሟል ስትሆን ማን ነው የሚደፍርህ የሚል ተስፋ ስጭኝ። ለከርስኪ እመቤቴ ማርያም ሆይ ባለብዙ ብጽዓት ለሆነው ሆድሽም ሰላምታ ይገባል። ትእዛዛት ኦሪት ከተጻፈባት ከሙሴ ጽላት ይልቅ ታላቅ ክብርን አለውና። ድንግል ማርያም ሆይ ኃይልሽ የበደል ሰው የሚሆን ጥላቴን ይደመስስልኝ ዘንድ በብዙ ዋይታ ዱካው እስኪጠፋ ድረስ ክንድሽ ካፈር ይደባልቀው ዘንድ ሁልጊዜ እማለድሻለሁ፣ ማጸንሻለሁ። ለልብኪ እመቤቴ ማርያም ሆይ ከቂም በቀል ለሚርቅ ልቦናሽ ሰላምታ ይገባል። ለታማኝነትሽ ፀሐይ መውጫ መግቢያ ነውና። ድንግል ሆይ ለተመረጡና ለተባረኩ ልጆች የመዝናኛ ቦታቸው ነሽ። ከጽድቅ ለተራቆትኩ ለእኔ ለባሪያሽም የሙሽርነት ልብስ አልብሰሽኝ በወርቅ አበባ የተሰራ መጎናጸፊያን አጎናጽፊኝ። ለኩልያትኪ እመቤቴ ማርያም ሆይ ለሁለቱ ኩላሊቶችሽ ሰላምታ ላለሁ። የክህነት ቅባ ዘይትና የሚያስደስት የወይን ማጠሪያ ምርጥ እቃዎች ናቸውና። ድንግል ሆይ በጠላቶች ፊት መነሳትን አትፍራ። ስለ እኔ ሁኖ ልጄ ወዳጄ በጉባኤ መካከል ረዳት ይሆናልና በይኝ። ለህሌናኪ እመቤቴ ማርያም ሆይ በጎ ነገር ማሰብ ልማዱ ለሆነ ህሌናኪ ሰላምታ ይገባል። ምሕረት ማድረግ የሁል ጊዜ ተግባሩ ነውና። ድንግል ሆይ ከዳዊት ባህሪ የተገኘሽ የዳዊት ልጅ ነሽ። ከበደሌ እነጻ ዘንድ ምሳሌ በማይገኝለት ባህር መነሳሳት በሂሶጵ ረጭኝ፣ በሕይወት ውሃ አጥበሽ ከበረዶ የነጻሁ አድርጊኝ። ለአውማትኪ እመቤቴ ማርያም ሆይ ልጅሽ በቀራንዮ ተሰቅሎ በኋላ ጊዜ በእሳት ሐዘን በተቃጠለው አንጀትሽ ሰላምታ ይገባል። ድንግል የትንቢት የጥል ግምጃ መጋረጃ ነሽ። ኃጢአትን ለማስተስረይ መጸየፍ የሌለብሽ ነሽና እንደ ካህን ስርዓት ጸሎቴን አሳርጊልኝ፣ አስረዝሚልኝ። ለንዋየ ውስጥኪ እመቤቴ ማርያም ሆይ በደብተራ ሙሴ በድንኳኑ በተመሰለው ውስጣዊ ገንዘብሽ ሰላምታ ይገባል። ይቺውም የልዑል ኃይል የሚጋረዳት ናት። ድንግል ሆይ ለሳራ ልጆች መመኪያቸው ነሽ። የቅስራ ልጅ እመቤቴ ሆይ ከዚህ የጨለማ ዓለም ጻር መከራ አደኝ። መንገዷ የጠበበ መተላለፊያ ጠማማ ነውና። ለንዋየ ውስጥኪ እመቤቴ ማርያም ሆይ በንዋየ መቅደስ ለሚመስለው ውስጣዊ ገንዘብ ሰላምታ ይገባል። ይኸውም ኢየሱስ ክርስቶስ ነው። ድንግል ሆይ ነደ እሳት ያላቃጠላት የሲና በረሃ እጸ መስልሻለሁ። የአዝማሬን ልብ የሙዚቃ ድምፅ እንደሚያነቃቀው እኔንም እንዲሁ በነፍስ በስጋ መንፈሳዊ ድምፅሽ ያነቃቃኝ። ለእንብርትኪ እመቤቴ ማርያም ሆይ አቆማመጧ እንደ ብር ጉትቻ ፈርጥ ለሆነው እንብርትሽ ሰላምታ ይገባል። እሱም ከህልውናው የማይታረዝ ነው። ድንግል ሆይ ሳይተክሏት የበቀለችው ሳያጠጧት የለመለመች አሮን የምርጫ በትሩ አንቺ ነሽ። በምጸልይ ጊዜ የአፌ አነጋገር ጉድለት ቢገኝበት በክሩብ ጽዋ አንቺ ሙይበት። ለማዕፀንኪ እመቤቴ ማርያም ሆይ የእግዚአብሔር ማደሪያ ለሆነው ማዕፀንሽ ሰላምታ ይገባል። የእግዚአብሔር ቀኝ እጅ አበጃጃት ያከናወነች ነሽና። ድንግል ሆይ ናርዱ ከሚባል ሽቶ እጅግ ብልጫ ያለው መዓዛ አለሽ። እመቤቴ ሆይ የፈላውን ሁሉ ለማግኘት አንዱ አይኑ ከሁለተኛው ጋር ወደ አንቺ ያንጋጥጣሉ። ለማዕፀንኪ እመቤቴ ማርያም የእግዚአብሔር መቅደሱ ለሆነው ማዕፀንሽ ሰላምታ ይገባል። ሕጉና ስርዓቱ ከሌሎች የተለየ ነውና። ድንግል ሆይ የሕይወት ወይን ሀረግ እየተባልሽ ስትመሰገኝ ትኖሪያለሽ። እመቤቴ ሆይ ኃጢአትህ ተሰረየችልህ፣ ጸሎትህን ወደ ሰማይ አሳረኩልህ በይኝ። ለድንግልናኪ እመቤቴ ማርያም ሆይ ለእህቱም ድንግልናኪ ሰላምታ ይገባል። ከእርሱ ፀሐይ ጽድቅ የተባለ ኢየሱስ ክርስቶስ ተገኝቷልና። ድንግል ሆይ የንጽሕና ደም ግባት በእግዚአብሔር ዘንድ የተወደደ ነውና። የኒያ የደጋጎች አባቶች ልጅ እመቤቴ ሆይ ሩቅ ጎዳና በመጓዝበት ጊዜ ባደርኩበት ቦታ ሁሉ ጥበቃሽ አይለኝ። ለአቋዋኪ እመቤቴ ማርያም ሆይ
ሌዋዊው አሮን እየተባለ የሚጠራው ወገብሽ ሰላምታ ይገባል። ጠል ሳያሳድግሽ ምንጭ ሳያጠጣሽ ለመልመሽ ተገኝተሻልና ድንግል ሆይ የሰውና የመላእክት እመቤታቸው ነሽ። ከተመረጡ ወገኖች ጋር አብሬ እኖር ዘንድ በጽኑ ረድኤትሽ ተድላ ደስታ ወዳለበት ቦታ መርተሽ ውሰጂኝ። ለአቋጽኪ እመቤቴ ማርያም ሆይ ሳይነጣጠሉ ለሚኖሩ አቋጾችሽ ሰላምታ ይገባል። የዚህ ዓለም ፈተና ከቶ ሊፈታተናቸው አይቻለውምና ድንግል ሆይ ርሳት ኃጢአት የሌለብሽ ፍጽምት ነሽ። ሁልጊዜ ለጠዋት ለማታ ቸርነትሽ ፈጽሞ ይደረግልኝ። ለአብራክኪ እመቤቴ ማርያም ሆይ ለእግዚአብሔር ብጽዓት አድርገው ወደ ቤተ መቅደስ ባስገቡሽ ጊዜ ለልዑል ምስጋና በተንበረከኩ ጉልበቶችሽ ሰላምታ ይገባል። ድንግል ሆይ የዕንቁ ድንጊያ መንበር ነሽ። ኃጥአን ከታላቅ የደስታ አደባባይ በተሰደዱ ጊዜ ምርኮ እሆንሽ ዘንድ ከእነሱ ለይተሽ አስቀርኝ። ለአጋርኪ እመቤቴ ማርያም ሆይ የይሁዳ ክፍለ ሀገር ከምትሆን ከቤተልሔም እስከ ምድር ግብጽ ድረስ በሩጫ ለደከሙ እግሮችሽ ሰላምታ ይገባል። ድንግል ሆይ ነደ እሳት የማይቃጠላት በነበልባል ያጌጥሽ ዕፅ ነሽ። በጭንጫ ላይ በታነጸ ፎቅ ለመኖር እችል ዘንድ በእውቀት ከፍ ከፍ አድርጊኝ፣ እንዳልወድቅም ደግፊኝ። ለሰኮናኪ እመቤቴ ማርያም ሆይ ለእግር ተረከዝሽ ሰላምታ ይገባል። በመንገድ ላይ ድጥ አድጠውምና ድንግል ሆይ ለኖህ የቃል ኪዳኑ ምልክት ቀስተ ደመና ነሽ። እናት ለሕፃን ልጇ እንደምታደርግለት በጣፈጠ ሽቶ አጣፍጠሽ ጤንነቴን ስጭኝ። ለመከየድኪ እመቤቴ ማርያም ሆይ ብዙ መከራ ላገኛቸው ጫማዎችሽ ሰላምታ ይገባል። ከነፍስ ገዳዮች ከሄሮድስ ወታደሮች ፍርሃት የተነሳ ያለ ጫማ በእሾህና በበረሃ ረማጫ ላይ ተጉዘዋልና ጽዮን ሆይ እውነተኛ የእግዚአብሔር ቃል 10ቱ ቃላት የተጻፈብሽ የሙሴ ታቦት ጽላት ነሽ። ጊደሮች እርግቦች ከልጆቻቸው ይልቅ አንቺን እንደወደዱ ከዛሬ ጀምሮ ፈጽሜ አፈቅርሻለሁና ረድኤትሽ አይለየኝ። ለአጻብዕኪ እመቤቴ ማርያም ሆይ 5 6 እና 4 ተደምሮ 10 ለሚሆነው ለእግሮችሽ ጣቶች ሰላም እላለሁ። ድንግል ሆይ ንጹሕ የመሠዊያ መንበር የተባልሽ ነሽ። አፌ ስምሽን በጠራ ጊዜ በሩጫና በችኮላ ፈጥነሽ ድረስሽልኝ። ለአጻፍር እግርኪ እመቤቴ ማርያም በመንፈስ ቅዱስ ለተጌጡ የእግር ጥፍሮችሽ ሰላምታ ይገባል። እንስሶች ላሞቀው ማጌጥን አልፈቀዱምና ድንግል ሆይ የነዌ ልጅ የኢያሱም የመታሰቢያው ሐውልት ነሽ። ከአዳኝ አውሬ በዲያብሎስ ግፊት እንዳልወድቅ ደግፊኝ። ቀድሞ በእናቴ በሔዋን ላይ ታላቅ መከራ ያመጣባት እርሱ ነውና። ለቆመኪ እመቤቴ ማርያም በምንጭ ዳርቻ እንደበቀለና የዘንባባ ዛፍ ለሚመስለው ቁመናሽ ሰላምታ ይገባል። ድንግል ሆይ ልመናዬን ትሰሚ ዘንድ ማለደሻለሁ። ወደ ታች እንዳልወርድ ወደ ላይ አውጭኝ። በርኅራኄ የበለጸገ እንዳንቺ አላገኝምና። ለመልክኪ እመቤቴ ማርያም እንደ ፀሐይ ለሚያበራው መልክሽ ሰላምታ ይገባል። የጸዳሉ ብርሃን ሁልጊዜ አይጎድልምና። ድንግል ሆይ የፍቅር ባለቤት ሰላሙ ወዳድ ነሽ። ፍጹም የሆነ ብርሃንን የተመላሽ ፊትሽ ይገለጥልኝ። ማንም ሊሰማው የማይፈልገው የማሳስብሽ ነገር አለኝና። ለጸአተ ነፍስኪ እመቤቴ ማርያም ያለ መጨነቅና ያለ ጻዕር ከስጋዋ ለተለየች ነፍስሽ ሰላምታ ይገባል። አነዋወሯ በልጅሽ ቀኝ ጎን በክብር ነው። ድንግል ሆይ ከፈጣሪ ዘንድ የባለሟልነት ግርማን የተጎናጸፍሽ ነሽ። በረድኤትሽ ሰውነት ከድካሟ አሳርፊያት። ክብሯን ኃይሏም ከደጋግ አባቶች ክብር ኃይል ያነሰ አይሁን። ለበደነ ስጋኪ እመቤቴ ማርያም ወይ እንደ ዕንቁ ለከበረ በደነ ስጋኪ ሰላምታ ይገባል። ከወርቅና ከብር ይልቅ የተለየ ጥራት ባህር ያለውና ድንግል ሆይ የወይን ተክል ቦታዬ ነሽ እኮን። ለገናናው ስምሽ ያቀረብኩትን አነስተኛ ምስጋና በምድር እንዳይቀር ወደ ሰማይ አሳርጊልኝ። ለግንዘተ ስጋኪ እመቤቴ ማርያም ዋጋው እጅግ ብዙ በሆነና መዓዛው ለሚጣፍጥ ሽቱ በሐዋርያት እጅ ለተገነዘው ንጹሕ ስጋሽ ሰላምታ ይገባል። ድንግል ሆይ የተመረጡና የተባረኩ ወገኖች የሆኑ ብሩክት ልጅ ነሽ። እመቤቴ ቸርነትሽ እንደ ጡት ሆኖ ያሳድገኝ ዘንድ አንቺ እንደ እናት አባት አድርጌሻለሁ። ለመቃብርኪ እመቤቴ ማርያም ጌቴሰማኒ ለምትባል መካነ መቃብር ሰላምታ ይገባል። ይህችም በኢየሩሳሌም አቅራቢያዋና አፈዛዧ ናትኝ። ድንግል ሆይ እርገበ መንግስተ ሰማያት እየተባልሽ የትመሰገኛለች። የስጋሽ ማረፊያ ለሆነው ጌቴሰማኒ ከሳባ የሽቶ አፈር ከአፌር የወርቅ ሐውልት ይቀርበታል። ለመቃብርኪ እመቤቴ ማርያም አሁንም በኢየሩሳሌም አውራጃ ለምትገኝ መካነ መቃብር ሰላምታ ይገባል። ይህችም ስሟ ጌቴሰማኒ ይባላል። ድንግል በመንፈስ ለተጨነቁና በሀሳብ ለደከሙ የእረፍት ቀናቸው ነሽ። ብርሃነ ቅዱሳን የተባለ ፀሐይ ጽድቅ ኢየሱስ ክርስቶስ በአንቺ ላይ ባደረ ጊዜ ልዑል ኃይል በታላቅ ግርማ ጋረደሽ። ለፍልሰተ ስጋኪ እመቤቴ ማርያም
ምጡቅና ሩቅ ወደሚሆን የደስታ ቦታ ላረገ ስጋሽ ሰላምታ ይገባል። ይኸውም ህብሩ ሊመረመሩት በማይቻል ዕንቁ የታነጸ ህንጻ ይገኝበታል። ድንግል ሆይ የማቅና የጨርቅ አይደለ የብርሃን ድንኳን ነሽ። የክረምት ዝናብ ቀለም ሰማያዊ ወርቅ ቢሆን ምስጋናሽ ተጽፎ የሚያልቅ አይደለም። ለፍልሰተ ስጋኪ እመቤቴ ማርያም ሆይ አሁንም የንጉሥ ይሁዳ ልጅ ሆይ ከመሬት ወደ ሰማይ ላረገው ስጋሽ ሰላምታ ይገባል። የክህነቱ ሀብት መገኛ የወንድሙ የልዌ ልጅ ለአንቺ ክብር ይገባሻል። ድንግል ሆይ መዓዛሽ ከጽጌረዳ ሽቶ ይበልጣል። የምድር ስፋት በሰሌዳ መልክ ቢዘጋጅ እያደረ አዲስና እንግዳ የሚሆን ምስጋናሽ ፍጡር ጽፎ ሊጨርሰው አይችልም። ለፍልሰተ ስጋኪ እመቤቴ ማርያም ሆይ በምስራቃዊ ተክለ ገነት መካከል የብርሃን ድንኳኖች ወደ ተተከሉበት ባረገ ስጋሽ ሰላምታ ይገባል። ድንግል ሆይ በሁሉ አንደበት መመስገን የተገባሽ ስለሆነ በሰማይ ካሉ መላእክትና በምድር ከሚኖሩ ደቂቀ አዳም ሁሉ ጊዜ ምስጋና ይቀርብልሻል። በዘንቱ ቃለ ማህሌት እመቤቴ ማርያም የዚህ የምስጋና ቃል በዚህ የይባቤ ድምጽ የሚያመሰግንሽ ሰው መከራ ባገኘው ጊዜ ፈጥነሽ ድረሽለትና አይዞህ አለሁልህ በይው። ድንግል ሆይ ክርስቶሎቤ የተባለ ዕንቁ ፈርጥ ነሽ። ስነ ምግባርሽን ከከርቤ መዓዛ የተለየ ነው። ማኅፀንሽ ነባቢት ያለው የሽቱ አበባ አስገኝቷልና። ስብሐተ ለኪ ማርያም እመቤቴ ማርያም። በራስ ጸጉሬ ቁጥር አመሰግንሻለሁ፣ በአጥንቶቼ ቁጥር አመሰግንሻለሁ። ድንግል ሆይ በሚታየውና በሚዳሰሰው ሁሉ ቁጥር አመሰግንሻለሁ። ንግሥት ሆይ በማይታየውና በማይዳሰሰው ሁሉ ቁጥር ሰላም እያልኩ የድንግልናሽን ምስጋና አፌ ሁልጊዜ ይናገራል እስከ ዘላለሙ አሜን። ምልጃዋ ረድኤቷ አይለየን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ሀዲግ ለነ ሀበሳየነ ወጌጋየነ ከመ ንሕነግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አድኅነነ ወባልሐነ እምኩሉ እኩይ መዚአክቲ መንግሥተ ያለው ስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦግዚቴ ማርያም ሰላም ለኪ ድንግል በሌናኪ ወድንግል በስጋኪ በእግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምአንስቶ ብሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ምልዕተ ጸጋ እግዚአብሔር ምስለኪ ሳሊ ወጸልዩ በእንቲአነ በፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።